የትራፊክ አደጋ ተጎጂና ሰለባ የሆኑ ዜጎችን በማሰብ የትራንስፖርት ሚኒስቴርና ተጠሪ ተቋማቱ የ2012 የአረንጓዴ አሻራ መርሃ ግብርን በአዲስ አበባ የፍጥነት መንገድ ላይ አሳርፈዋል። ዛሬ የሚተከሉ ችግኞች ከአመታት በኋላ አያሌ ጥቅሞችን እንደሚሰጡ ተስፋ እንዳለ ሁሉ ዛሬም የትራፊክ አደጋ ተጎጂና ሰለባ የሚሆኑ ወገኖችን ለመቀነስ ያለውን ተስፋና ቃል ለማደስ ያለመ ነው። የትራንስፖርት ሚኒስቴርና ተጠሪ ተቋማቱ የአረንጓዴ አሻራ ማሳረፍ አረንጓዴ አሻራ ተስፋን ነው የሚያሳየው፣ የነገን ተስፋን ነው የሚያመላክተው። ስለዚህ የትራፊክ ተጎጂዎቻችንን እያሰብን ነገ ላይ ግን በተስፋ ይሄንን አደጋ ትርጉም ባለው መልኩ ለመቀነስ የነበረንን ጥረት በዚህ በያዝነው አዲስ በጀት ዓመትም አጠናክረን እንቀጥላለን የሚለውን ዳግመን ቃላችንን የምናድስበት መድረክ ነው። በዚህም እንግዲህ ችግኝ ተከላዎችን እያካሄድን እንገኛለን። በትራፊክ አደጋ የስድስት ዓመት ህፃን ልጁን በሞት ያጣው ተጎጂ አባት በዛሬው የአረንጓዴ አሻራ መርሃ ግብር ተካፍሏል። ዛሬ ላይ ለችግኝ የተሰጠውን ያህል ትኩረት ለትራፊክ አደጋውም ሊሰጠው እንደሚገባ ተናግሯል። ችግኝን ያው ለትውልድ ነው፣ ለሚቀጥለው ትውልድ ነው። የሚቀጥለው ትውልድ ለምለም ሀገር አላለም፣ በድርቅ የማይመታ ሀገር፣ ንጹህ አየር የሚተነፍስ ሀገር፣ ወንዙ እየተሸረሸረ ነው የማይራቆትበት ሀገር ለመፍጠር ነው። ጥሩ ነው ይሄ ነገር። ያው ካለፈው ዓመት ጀምሮ 5 ሚሊዮን ችግኝ የተከል ነው፣ በጣም ቆንጆ ነው። ከዚህም ባሻገር ደግሞ እኔ አሁን ትራፊክ አደጋ ደግሞ በአመት 5000 ዜጎችን እየቀጠፈብን ነው። ልክ እንደዚህ እንደ ችግኙ እኔ ለዚህ ጉዳይ ከፍተኛ ትኩረት ሊሰጠው ይገባል። ለነገ ትውልድ እያሰብን ችግኝ ከተከልን ዛሬ ላይ እጃችን ላይ ያለውን እያጣን ስለሆነ ይሄ የሚገባውን ትኩረት ሊያገኝ ይገባል ብዬ አስባለሁ። ብዙዎችን ባላሰቡት አጋጣሚ ለሰቆቃ የሚዳርገው የትራፊክ አደጋን ለመቀነስ የትራንስፖርት ሚኒስቴር በ2012 በጀት ዓመት እንደርሳለን በሚል መሪ ቃል ባከናወነው ሰፊ የግንዛቤ ማስጨበጥና የሕግ ማስከበር ተግባር በዓመቱ የትራፊክ አደጋን ቀድሞ ከነበረው 17.7 በመቶ መቀነስ ችሏል። አሁን ላይም ኢትዮጵያ በታላቁ ህዳሴ ግድብ ላይ ያሳየችውን ስኬትና እንደምንችል የታየበትን መንፈስ ለመድገምም ነው አረንጓዴ አሻራን ያሳረፍነው ሲሉ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። እጅግ በጣም ከፍተኛ ቁጥር ያለው ዜጎችን እያጣን ቤተሰብ እየተበተነ በአካል ጉዳት በንብረት ውድመት ከፍተኛ ኪሳራ እየደረሰብን ነው እና አሁን የህዳሴ ግድባችን የሞላበት ወቅት እንደምንችል ያሳየንበት የመጀመሪያው ምዕራፍ ያጠናቀቅንበት ወቅት ስለሆነ ይሄ የእንችላለን መንፈስ በትራፊክ አደጋም ተደግሞ ዜጎቻችንን ታድገን ቀጣይ ጊዜያችንን ብሩህ ለማድረግ የችግኝ ተከላ መርሃ ግብር አካሂደናል። በኢትዮጵያ ለሚከሰቱ የትራፊክ አደጋዎች በስፋት ትልቁ መንስኤ ከፍጥነት በላይ ማሽከርከር እንደሆነ ይነሳል። ፍጥነት በጨመረ ቁጥር አደጋ የመከሰቱ አጋጣሚም ይጨምራል። በአንጻሩ እንደርሳለን ብሎ በተገቢው መንገድ ማሽከርከር ከአደጋ የመጠበቅ ዋስትናን ይሰጣል። በዛሬው የአረንጓዴ አሻራ መርሃ ግብርም በአዲስ አበባ የፍጥነት መንገድ መግቢያ ለትራፊክ አደጋ ሰለባዎች የመታሰቢያ ቢልቦርድ በሚኒስትሯ ተመርቆ ተከፍቷል። ለአሽከርካሪዎች እንደርሳለን የሚለውን መልእክት ለማስገንዘብ ያለመም ነው። በአረንጓዴ አሻራ መርሃ ግብሩ የተሳተፉ ፋና ብሮድካስቲንግ ኮርፖሬት ያነጋግራቸው አስተያየት ሰጪዎች እንደሚሉት የትራፊክ አደጋን አስመልክቶ አረንጓዴ አሻራቸውን ማስቀመጣቸው ደስ እንዳሰኛቸው ገልጸዋል። ተሽከርካሪን አደጋ በቃል ብቻ ዝም ብለን የምገልጸው ሳይሆን አስቸጋሪና በእያንዳንዱ ቤት የሚገባ ስለሆነ ትኩረት የሚሰጠው ህብረተሰባችን እንደ ማንኛውም የዕለት ዕለት ሂደቱ የሚያደርግበት የሚሆን ጉዳይ ነው። በዚህ ጋር ተያይዞ አረንጓዴ አሻራን ከህይወታችን ጋር የምናያይዘው ጉዳይ አስፈላጊም ነው። አስፈላጊነቱ ደግሞ የሚታይ ነገር ነው እና አለማችን ላይ በዚህ ከዚህ ጋር ተያይዞ የሚከሰቱ ክስተቶች ለማንም ህብረተሰብ የሚረዳው ስለሆነ መከታተልና መንከባከብ በዚህ ተሳታፊ በመሆናችን ደስተኛ ነው። ተክሎ ብቻ መሄድ ሳይሆን እየመጣን እዚህ ያሉትንም ባለሙያዎች በሚቻል አቅም አንዳንድ ነገሮች እያደረግን የተከልነውን አትክልት ዞር ብለን በማየት መትከሉ ብቻ ትርጉም የለውም። የተከልነውን ነገር እየመጣን መንከባከብ እንዳለብን እምነሳ በየጊዜው በየወቅቱ ህይወታችንን በተለያየ መንገድ ሚነካን ስለሆነ የዚህ ፕሮግራም አካል በመሆናችን እኛ በጣም ደስ ብሎናል። በተለይ ደግሞ አሁን ሀገራችን ይህን ያህል የችግኝ መጠን በምትተክልበት ሰዓት ይሄ ችግር እንደ ችግር ኮንሲደር አድርገ ነው ሁለቱን አቀናጅተን ይህን ፕሮግራም ማድረጋችን ለእኛ በጣም ደስ ብሎናል። ችግኞችን ተንከባክቦ ማጽደቅ እንደሚያስፈልገው ሁሉ የሁሉንም ህብረተሰብ ተሳትፎ የሚሻውን የትራፊክ አደጋንም በጋራ መከላከል እንደሚያስፈልግ ተገልጿል።